ሰላም የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች አሰሪዎች ተለማማጅ ሰራተኞችን በሚመለምሉበት ወቅት የሚሻፍኗቸውን ወጪዎችና የሚከፍሉትን የኪስ ገንዘብ መጠን በግልጽ እንዲያስቀምጡ የሚያስገድድ ረቂቅ መመሪያ ተዘጋጀ። የሰራተኛና ማህበራዊ ጉዳይ ሚኒስቴር የተለማማጅ ሰራተኞች የሙያ መለማመጃ አፈጻጸም በሚል ያዘጋጀውን መመሪያ ካለፈው ሳምንት ጀምሮ ለ15 ቀናት ግብዓት ለመሰብሰብ ለሕዝብ ይፋ አድርጓል። መመሪያው አሰሪ ሙያው የሚፈልገውን ክህሎት ያለው ሰራተኛ ማግኘት ባለመቻሉ ክፍት የሥራ ቦታዎችን ለመሙላት የሚያጋጥሙትን ችግሮችና አስፈላጊ ወጪዎች ለማስቀረት የሚረዳ ነው ተብሏል። እንዲሁም የተለማማጅ ሰራተኞችን መብትና ደህንነት ለማስጠበቅ እንዲረዳ መመሪያው የአሰሪና ሰራተኛ ጉዳይ አዋጅን መሰረት በማድረግ መዘጋጀቱ ተገልጿል። በመመሪያው መሰረት የሚወጡ የሙያ መልመጃ ማስታወቂያዎች ምልመላ ከመጀመሩ በፊት ለ5 የስራ ቀናት ግልጽና አማካኝ በሆኑ ቦታዎች ላይ ተለጥፈው እንዲቆዩ መመሪያው ያዛል። እንዲሁም አሰሪዎች ተለማማጅ ሰራተኞችን በሚመለምሉበት ወቅት የሚሸፍኗቸውን ወጪዎችና የሚከፍሉትን የኪስ ገንዘብ መጠን በግልጽ እንዲያስቀምጡ መመሪያው ያትታል። የስልጠና አሰጣጥ ሂደትን በተመለከተ ደግሞ ሰልጣኞች በሙያው ምንም አይነት የቴክኒክና ሙያ ትምህርትና ስልጠና ካላገኙና ከተለያዩ የትምህርት እርከኖች ያቋረጡ ከሆኑ 80% የተግባር እንዲሁም 20% የንድፈ ሀሳብ ትምህርት እንደሚሆን በመመሪያው ተመላክቷል። እንዲሁም ከቴክኒክና ሙያ ትምህርትና ስልጠና ተቋማት በመካከለኛና በከፍተኛ ደረጃ ሰልጥነው ሰርቲፊኬት ላገኙ 90% የተግባር 10% የንድፈ ሀሳብ ስልጠና መሆን አለበት ይላል። በከፍተኛ ደረጃ ትምህርታቸውን ለተከታተሉና ሰርቲፊኬት ላገኙ ደግሞ ለመመዱ 95% የተግባር ስልጠና እንዲሁም ቀሪው 5% የንድፈ ሐሳብ ትምህርት ይሆናል። የሙያ መልመጃ የሚፈጀው ጊዜ የሙያው ደንብና ስርዓት በሚፈቅደው መሰረት የሚወሰን ሲሆን ሰልጣኞች ላይ በሚደርስ ህመምና ከአቅም በላይ በሆኑ ችግሮች ምክንያት ስልጠና ቢቋረጥ ቀናቱ ታስበው የመልመጃ ውል ጊዜው ሊራዘም እንደሚችልም ተቀምጧል። በተጨማሪም በረቂቅ መመሪያው መሰረት አሰሪው የለማጁን ሰራተኛ ስልጠና ዝርዝር ሁኔታ አግባብ ላለው ባለስልጣን ሪፖርት እንዲያቀርብ ያስገድዳል። ረቂቁ እድሜያቸው ከ15 ዓመት በታች የሆኑ ግለሰቦች የሙያ መልመጃ ውል መፈጸም እንዳይችሉም ይከለክላል። የግብርና ሚኒስቴር ባለፉት 2 ዓመታት ሲያዘጋጅ የቆየውን የኢትዮጵያን የእጽዋት ጥበቃ ፍኖተ ካርታ ይፋ አደረገ። ሚኒስቴሩ ከትናንት በስቲያ ባወጣው መግለጫ የእጽዋት ጥበቃ ፍኖተ ካርታ ይፋ ማድረጉን ገልጿል። የእጽዋት ጤና አጠባበቅ ስራ መነሻና መድረሻው ሳይታወቅ በተበጣጠሰ መልኩ ለበርካታ ዓመታት በዘልማድ ሲተገበር ቆይቷል ያለው ሚኒስቴሩ ይህም ሀገሪቷ በመጤም ሆነ ተዛማች በሆነ ጸረ እጽዋት ተባዮች አማካኝነት በርካታ ምርት ሲባክንባት ቆይቷል ብሏል። በሀገሪቷ እህል ተዘርቶ እስከሚሰበሰብ ባለው ሂደት በጸረ እጽዋት ተባይና ተዛማች በሽታዎች አማካኝነት ከ30% በላይ የሚሆነው የግብርና ምርት እንደሚባክንም መግለጫው ጠቅሷል። በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር በላይነህ ንጉሴ ከዚህ ቀደም የእጽዋት ጥበቃ በሀገሪቱ ብዙም እንዳልተተኮረበትና ፍኖተ ካርታው መዘጋጀቱ ጥበቃውን በተሻለ መልኩ ለመስራት እንደሚያስችል ገልጸዋል። የመጨረሻው ረቂቅ ሰነድም የባለድርሻ አካላት ግብዓቶች ታክለውበት በቅርቡ ስራ ላይ እንደሚውልም አክለዋል። ሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ የፌዴራል የገቢ ግብር ደንብ ማሻሻያን በውይይት አጸደቀ። የፌዴራል የገቢ ግብር ደንብ በሀገሪቷ ከነሐሴ 3 ቀን 2009 ዓ.ም ጀምሮ በስራ ላይ መዋሉን የጠቅላይ ሚኒስትር ጽህፈት ቤት በፌስቡክ ገጹ ባወጣው መግለጫ አስታውቋል። ነገር ግን ጥቂት የደንቡ አንቀጾች ግልጽነት የሚጎላቸውና የኢኮኖሚ እንቅስቃሴዎች ላይ ጫናን ያሳደሩ ሆኖ በመገኘታቸው ማሻሻያው አስፈላጊ ሆኖ መገኘቱ በመግለጫው ተጠቅሷል። የሚኒስትሮች ምክር ቤት በተጨማሪም የጡረታ አዋጆች ማሻሻያ፣ የማዕድን ልማት ስምምነቶችና የመልሶ ማገገሚያ ማቋቋሚያ ደንብ ማጽደቁ ተገልጿል። የጡረታ ረቂቅ አዋጆቹ ለሕዝብ ተወካዮች ምክር ቤት ተመርተዋል።